የብዙዎች የጎን ማረፊያ የብዙዎች የመጀመሪያ ምርጫ የሆነው ቴምር ሊስቴት ነው። አሁን ደግሞ በመሃል ከተማ አይን ቦታ ላይ አንድ ህንጻ ብቻ ይዞ ተከስቷል። ፒያሳ ቸርችል ወረድ ብሎ ሊሴ ገብረ ማርያም ጋር አንድ ህንጻ ብቻ ከባለ አንድ እስከ ባለ 3 መኝታ ይዘን እየጠበቅነው ነው። ጠቅላላ ክፍያ ልክፈል ካሉ በ3.6 ቢሊዮን ብር ብቻ፣ ለቅድመ ክፍያ ደግሞ 480 ሺህ ብር። ታዲያ የሚዋዋሉት በኢትዮጵያ ብር ስለሆነ ቤቱን እስኪረከቡ ምንም አይነት የዋጋ ማስተካከያ አይደረግም። ለነጋዴዎችም ቢሆን የምስራች አለን። የንግድ ሱቆችን በፒያሳ አድዋ 00 ሙዚየም ፊት ለፊት ከ20 ካሬ ጀምሮ እየሸጥን እንገኛለን። ለበለጠ መረጃ በ0960770077 እና በ0982770077 ደውለው መረጃ መውሰድና መመዝገብ ይችላሉ። ቴምር ሪል ስቴት። ሰላም የገበያ ሚዲያ ተመልካቾቻችን፣ እውነተኛና አንኳር የቢዝነስ ዜናዎችን የምናቀርብበት ሰዓት ላይ ደርሰናል። ለዛሬ ወደ እናንተ ከምናደርሳችሁ መረጃዎች መካከል በኮሊደር ልማት ምክንያት ከቀያቸው ለተነሱ የልማት ተነሺዎች በተሰጠው ቤት ምክንያት ቅሬታ እየተነሳ ይገኛል። ቅሬታ አቅራቢዎቹ እነማን እንደሆኑና በዚህ ጉዳይ ላይ መንግስት የሰጠው ምላሽ አካተናል። ዝርዝሩን ወደ ኋላ እናደርሳችኋለን። በማስከተልም ከዚሁ የኮሊደር ልማት ጋር በተገናኘ ይህንን ስራ እንዲሳካ እየሰሩ የሚገኙ ሰራተኞች ክፍያ አልተከፈለንም ሲሉ ቅሬታ አቅርበዋል። ስለዚህም ጉዳይ የምንላችኋለን። በሌላኛው መረጃችን ደግሞ የቻይናውያንና የኢትዮጵያውያን የትዳር ጥምረትን በተመለከተ ይህም አለ እንዴ የሚያስብል መረጃ ተሰምቷል። በትዳር ሰበብ ቻይናውያን ኢትዮጵያውያን ሴቶችን በማግባት ሀገራቸው በመውሰድ ትልቅ በደል እንደሚፈጽሙባቸው እየተነገረ ይገኛል። ጉዳዩን በዝርዝር የምንመለከተው ይሆናል። በመጨረሻም ዓለም አቀፉ የገንዘብ ተቋም IMF ለኢትዮጵያ ብዙ ቢሊዮን ዶላር ብድር ሊሰጥ መስማማቱ ተገልጿል። በመረጃችን አካተነዋል። እነዚህን መረጃዎች በዛሬው የቢዝነስ መረጃ ሰዓታችን የምናደርሳችሁ ሲሆን ጠቃሚ መረጃዎቻችን በፍጥነት እንዲደርሳችሁ ቻናላችንን ሰብስክራይብ ማድረጋችሁን እንዳትዘነጉ። ገበያ ሚዲያ የቢዝነስ መረጃ ማዕከል። በኮሊደር ልማት ምክንያት ከተለያዩ አካባቢዎች የልማት ተነሺዎች እንደነበሩ የቅርብ ጊዜ ትውስታችን ነው። መንግስትም ለእነዚህ የልማት ተነሺዎች ተተኪ ቤት እያዘጋጀ በመስጠት ላይ እንደሚገኝም ይታወሳል። ታዲያ ለእነዚህ የልማት ተነሺዎች በተሰጠው ቤት ምክንያት ቅሬታ እየተነሳ ይገኛል። ቅሬታ አቅራቢዎቹ ለ21 ዓመታት ኮንዶሚኒየም ይደርሰናል ብለው ሲቆጥቡ የቆዩ የኮንዶሚኒየም ነባር ተመዝጋቢዎች እጣ ሳይወጣላቸው ቤቶቹ ለልማት ተነሺዎች በመሰጠታቸው ነው ቅሬታቸውን ያቀረቡት። ከ1997 ዓ.ም ጀምሮ የኮንዶሚኒየም ቤቶች በእጣ ለማግኘት ሲጠባበቁ የቆዩ በርካታ ተመዝጋቢዎች እያሉ ለልማት ተነሺዎች ቤቶቹ መሰጠታቸው ኢፍትሃዊ እንደሆነ ቅሬታ አቅራቢዎቹ እየገለጹ ይገኛሉ። ለልማት ተነሺዎች ለምን ቤት ተሰጣቸው እንደማይሉ የተናገሩት ቅሬታ አቅራቢዎቹ ለረጅም ዓመታት ፍትሐዊነት በጎደለው መንገድ ለእነሱ ሳይሰጣቸው መቅረቱ እንዳሳዘናቸው አስረድተዋል። ለልማት ተብሎ ቤታቸው የፈረሰባቸው ዜጎች ቤት ሲሰጣቸው የ1997 እና የ2005 ዓ.ም የኮንዶሚኒየም ቤቶች ተመዝጋቢዎች ጉዳይ በዝምታ መታለፉ ግን ቅሬታ እንደፈጠረባቸው ገልጸዋል። የኮንዶሚኒየም ቤቶች ግንባታ እስኪያልቅ ድረስ ለምን በመንግስት የተሰሩ ቤቶች አይሰጡንም ያሉት ተመዝጋቢዎቹ ለሁለት አስርት ዓመታት ቤት ለማግኘት በመጠባበቃቸው በተለይ ሁኔታ በከተማ አስተዳደሩ ሊስተናገዱ እንደሚገባም ተናግረዋል። በአሁኑ ጊዜ የቤት ኪራይና የልጆች ትምህርት ቤት ክፍያዎች ጣራ በመንካታቸው ለችግር ተዳርገናል ያሉት ተመዝጋቢዎቹ የኢትዮጵያ ዜጋ አይደለንም ወይ ሲሉም ቅሬታቸውን አሰምተዋል። ለዓመታት ምላሽ በተነፈገው ጥያቄያቸው ምክንያት በመንግስት ላይ ያላቸውንም እምነት መሟጠጡንም ገልጸዋል። ተመዝጋቢዎቹ ለሕዝብ እንባ ጠባቂ ተቋም፣ ሰብአዊ መብቶች ኮሚሽን፣ ለጠቅላይ ሚኒስትር ጽህፈት ቤትና ሌሎች ተቋማት ቅሬታቸውን ቢያሰሙም እስካሁን መፍትሄ እንዳላገኙም አክለዋል። የአዲስ አበባ ከተማ የቤቶች ልማት ኮርፖሬሽን ዋና ዳይሬክተር አቶ ሽመልስ ታምራትም እንደተናገሩት አጠቃላይ የቤቶች ግንባታ ከሁለትና ከሶስት ዓመት ተኩል በላይ የብድር አቅራቦት ችግር ተጨማሪ ግንባታ ማድረግ አላስቻለንም ብለዋል። ችግሩ እስኪፈታ ድረስ ግንባታ እንደማይካሄድ ኮርፖሬሽኑ ያለበት ውዝፍ ዕዳ እስኪከፈል ድረስም ሲያገኝ የነበረውን ብድር መከልከሉንም ዋና ዳይሬክተሩ ተናግረዋል። ኮርፖሬሽኑ ካለበት ዕዳ ውስጥ 36 ቢሊዮን ብር ተመላሽ ማድረጉን የገለጹ ሲሆን ቀሪው 37.7 ቢሊዮን ብር ያልተከፈለ ውዝፍ ዕዳ እንዳለበትና ለመክፈልም የተለያዩ አማራጮችን እያጠነ መሆኑንም አስረድተዋል። በአሁኑ ወቅት የኢትዮጵያ ንግድ ባንክ ብድር የሚሰጠው ለማጠቃለያ ስራ ብቻ እንደሆነ፣ ለሰፊ የቤት ግንባታ ግን ተጨማሪ ብድር እንደማይሰጥ ጠቁመዋል።
እጣ ያልወጣላቸው የኮንዶሚኒየም ተመዝጋቢዎች እያሉ ለምን ለሌሎች ይሰጣል ተብሎ ለቀረበላቸው ጥያቄ በሰጡት ምላሽም ለልማት ተነሺዎች ቅድሚያ መስጠትም መመሪያው የሚያዝና የሚደግፈው መሆኑን ገልጸው ነገር ግን የኮንዶሚኒየም እጣ ጠባቂዎች ወደ ጎን ከመክፋት ጋር መገናኘት የለበትም ብለዋል። የቤት አቅራቦት ጉዳይ የ1997 እና የ2005 ዓ.ም የቤት ተመዝጋቢዎች ችግር ብቻ ሳይሆን በአጠቃላይ በቤት አቅራቦቱ በአማራጭ የቤት ልማት ላይ እየሰሩ እንደሆነም አስረድተዋል። ከተለመዱት 40-60 እና 20-80 ቤቶች በተጨማሪ በ70-30 ፕሮግራም እና በማህበር ቤቶች አቅም ያላቸው እንዲገነቡ የሚያስችል አሰራር መዘርጋቱንም ተናግረዋል። ኮርፖሬሽኑ እስካሁን የጋራ መኖሪያ ቤቶችን ሲገነባ የነበረው በቦንድ ግዢ እንደነበረ አሁን ግን የከተማ አስተዳደሩ ካለው በጀት ጋር እየመደበ ብድሩን እየከፈለና ለኪራይ የሚሆኑ ቤቶችንም እየገነባ ነው ብለዋል። ከዚህ በተጨማሪ መንግስትና ባለሀብቶች ተቀናጅተው የሚገነቧቸው ቤቶች መኖራቸውንና ለዝቅተኛ የህብረተሰብ ክፍሎችም እየተሰጡ መሆኑንም ገልጸዋል። የኮንዶሚኒየም ተመዝጋቢዎችን በተመለከተ ቁጠባ ያቋረጡ እንዳሉ ገልጸው ነገር ግን አሁን ኮንዶሚኒየም ተመዝጋቢዎች የሉም ወይም ጨርሰን ሰጥተናል አላልንም ሲሉ አክለው ገልጸዋል። የኮንዶሚኒየም ተመዝጋቢዎች ቅሬታ ትክክል መሆኑን የገለጹት አቶ ሽመልስ ነገር ግን ከተማው ያለበት የቤት አቅራቦት ችግር ሲፈታ የተመዝጋቢዎችንም ችግር በዛው እንደሚፈታም ገልጸዋል። የነባሩ የእጣ ወጣት ሂደት ቆሟል ወይም አልቆምም ብለን መናገር አንችልም ያሉት ዋና ዳይሬክተሩ ምናልባትም የባንክ ብድር ከተመለሰ እንደገና በሌላ ብድር ቤቶች ተገንብተው ለእጣ ጠባቂዎች ለመስጠት ጥረት እንደሚደረግም ጠቁመዋል። የተመዝጋቢዎቹ እጣ የማውጣት ሂደት ይቀጥላል ወይም አይቀጥልም የሚለውን በቤት አቅራቦት ሁኔታው እንደሚወሰንም አክለው ገልጸዋል። እንደ አቶ ሽመለስ ገለጻም ከኮሊደር ልማት ተነሺዎች በአንድም በሌላም መንገድ ቢጣራ ተመዝጋቢዎች አሉ ያሉ ሲሆን ለኮሊደር ልማት ተነሺዎች የ40-60 እና የ20-80 ቤቶች ተሰጥተው አልቀው ወደ ኪራይ ቤት እየተገባ መሆኑንም ገልጸዋል። የኢትዮጵያ ሕዝብ እንባ ጠባቂ ተቋም የሕግና የአስተዳደር በደል ምርመራ መሪ ስራ አስፈጻሚ አቶ መንግስቱ ቀና በበኩላቸው በ1997 የኮንዶሚኒየም ለማግኘት ተመዝግበው እጣ ያልወጣላቸውን በተመለከተ ኮርፖሬሽኑ በደብዳቤ መጠየቁንም ገልጸዋል። ይሁን እንጂ በተደጋጋሚ ጥያቄ ቢቀርብም ምላሽ አለማግኘቱን አቶ መንግስቱ ገልጸው እንደገና በደብዳቤ ተጠይቆ ምላሽ ካልተገኘ ወደ ህዝብ ተወካዮች ምክር ቤት ለማምራትም መታቀዱንም አክለው ገልጸዋል። ኮርፖሬሽኑ ለኮንዶሚኒየም ተመዝጋቢዎች እጣ ያልወጣበት ምክንያት ይህ ነው ብለው ስላልተናገረ ተጨማሪ ምርመራ ለማድረግ አልቻልንም ብለዋል። ጉዳዩ ገና በሂደት ላይ እንደሚገኝና ለከተማ አስተዳደሩ ደብዳቤዎቹ እየተጻፉ መሆናቸውን እንዲሁም ደግሞ በሚፈለገው ልክ ምላሽ ካልተገኘ ግን ወደ ፓርላማ እንደሚያመሩ አስረድተዋል። የተመዝጋቢዎቹ ችግር ከዓመት ዓመት እየተላለፈ ያለ ችግር መሆኑን ዜጎች ምላሽ እንዲያገኙ የህዝብ ተወካዮች ምክር ቤት ስራ መጀመር ተቋማቸውን እየተጠባበቀ እንደሚገኝም አቶ መንግስቱ ገልጸዋል። የብዙዎች የጎን ማረፊያ የብዙዎች የመጀመሪያ ምርጫ የሆነው ቴምር ሪልስቴት እነሆ አሁን ደግሞ በመሃል ከተማ አይን ቦታ ላይ አንድ ህንፃ ብቻ ይዞ ተከስቷል። ፒያሳ ቸርችል ወረድ ብለው ሊሴ ገብረ ማርያም ጋር አንድ ህንፃ ብቻ ከባለ አንድ እስከ ባለ ሶስት መኝታ ይዘን እየጠበቅነው ነው። ጠቅላላ ክፍያ ልክፈል ካሉ በ3.6 ሚሊዮን ብር ብቻ፣ ለቅድመ ክፍያ ደግሞ 480 ሺህ ብር። ታዲያ የሚዋዋሉት በኢትዮጵያ ብር ስለሆነ ቤቱን እስኪረከቡ ምንም አይነት የዋጋ ማስተካከያ አይደረግም። ለነጋዴዎችም ቢሆን የምስራች አለን። የንግድ ሱቆችን በፒያሳ አድዋ 00 ሙዚየም ፊት ለፊት ከ20 ካሬ ጀምሮ እየሸጥን እንገኛለን። ለበለጠ መረጃ በ0960770077 እና በ0982770077 ደውለው መረጃ መውሰድና መመዝገብ ይችላሉ። ቴምር ሪል ስቴት። ወደ ቀጣዩ መረጃችን ስናልፍ ከቅርብ ጊዜ ወዲህ መዲናችን አዲስ አበባ በኮሊደር ልማት እየተዋበች እንደሆነ እየተስተዋለ ነው። ታዲያ ለዚህ ውበት መሳካት ሲሰሩና ሲያግዙ የነበሩ ጥቃቅንና አነስተኛ ተመራቂ ማህበራት ክፍያ አልተከፈለንም በማለት ቅሬታቸውን አቅርበዋል። በዚህ ፕሮጀክት የተሳተፉ የጥቃቅንና አነስተኛ ተመራቂ ማህበራት ወይም ደረጃ 6 ኮንትራክተሮች በውሉ መሰረት ስራውን በሙሉ የሰሩት በራሳቸው ገንዘብ መሆኑን ጠቅሰው አንዳንዶች ንብረት ጭምር ሸጠው በወለድ ተበድረውና ቼክ አስይዘው እንደሆነም እየተናገሩ ይገኛሉ። ይሁንና እነዚህ ቁጥራቸው ከ70 የሚበልጡ ትናንሽ ኮንትራክተሮች በአዲስ አበባ መንገዶች ባለስልጣን ስር ሆነው እስካሁን ምንም አይነት ክፍያ እንዳልተፈጸመላቸውም ተናግረዋል። እስካሁን አንድም ኮንትራክተር ክፍያ አልወሰደም፣ ውል ራሱ የሚሰጡን ስራው ሙሉ በሙሉ ስናጠናቀቅ ብቻ ነው የሚሉት እነዚህን የስራ ተቋራጮች አሁን ችግር ላይ መውደቃቸውንም ተናግረዋል። በዚህ ዙሪያ ከከተማ አስተዳደሩ ምላሽ ለማግኘት ያደረግነው ሙከራ አልተሳካም ሲልም መሰረት ሚዲያ በዘገባው አካቷል።
አሁን አሁን ላይ ቻይናውያንና ኢትዮጵያውያን በጋብቻ መጣመር እየተለመደ የመጣ ነገር ነው። ነገር ግን በዚህ በጋብቻ ሰበብ ኢትዮጵያውያን ግፍ እየተፈጸመባቸው እንደሆነ ተገልጿል። ቻይናውያን በርካታ ኢትዮጵያውያን ሴቶችን በትዳር ስም ወደ ሀገራቸው በመውሰድ ከፍተኛ የጉልበት ስራ እንደሚያሰሯቸው እየተነገረ ይገኛል። በርካታ ቻይናውያን ወጣት ኢትዮጵያውያን ሴቶችን እስከ 500 ሺህ ብር ድረስ የሚያወጣ የጥሎሽ ገንዘብ በመስጠት በትዳር ወደ ሀገራቸው እየወሰዷቸው ይገኛሉ ሲልም ዘገባው ላይ ተካቷል። ሴት ኢትዮጵያውያን ወደ ቻይና ከሄዱ በኋላ ግን የሚያጋጥማቸው ትዳር ሳይሆን በገጠር አካባቢ የሚፈጸመው ከፍተኛ የጉልበት ብዝበዛ እንደሆነ በመረጃው ታክሏል። በእንዲህ መልኩ በርካታ ኢትዮጵያውያን ወደ ቻይና ሄደው ችግር እንዳጋጠማቸው የታወቀ ሲሆን በቤጂንግ የሚገኘው የኢትዮጵያ ኤምባሲ አንዳንድ ጉዳዮችን እየተከታተለ እንደሚገኝም ተሰምቷል። በተመሳሳይ በቅርቡ ከ1000 በላይ ኢትዮጵያውያን ወደ ማይናማርና ታይላንድ ተታለው በመሄዳቸው ለቻይናውያን የወንጀል ቡድን በግፍ እየሰሩ እንደሚገኙ በዘገባው ላይ ተካቶ እናገኘዋለን። ወደ መጨረሻው መረጃችን ስናልፍ IMF ለኢትዮጵያ በአራት ዓመታት ለሚያቀርበው የ3.4 ቢሊዮን ዶላር የተራዘመ ብድር ከመንግስት ጋር መስማማቱን አስታወቀ። ዓለም አቀፉ የገንዘብ ተቋም IMF ለኢትዮጵያ በአራት ዓመታት ለሚያቀርበው የ3.4 ቢሊዮን ዶላር የተራዘመ ብድርን በተመለከተ ከመንግስት ባለስልጣናት ጋር መስማማቱን አስታውቋል። የተቋሙ ሰራተኞች ከኢትዮጵያ መንግስት ጋር ባካሄዱት ውይይት በብድር አቅራቦቱ ዙሪያ የመጀመሪያ ደረጃ ስምምነት ላይ መደረሳቸውንም አመላክቷል። IMF በተቋሙ ድረገጽ ይፋ ባደረገው መግለጫ ስምምነቱ በተቋሙ ዋና ቦርድ በይፋ ከታየ በኋላ 345 ሚሊዮን ዶላር የሚደርስ ገንዘብ ለኢትዮጵያ እንደሚለቀቅም አስታውቋል። ባሳለፍነው ዓመት ሐምሌ ወር ላይ ተግባራዊ የተደረገው የውጭ ምንዛሬ ተመን ስርዓትን ጨምሮ የኢትዮጵያ የሀገር ውስጥ የኢኮኖሚ ማሻሻያ ፕሮግራም ትግበራ በጥሩ ሁኔታ እየተካሄደ እንደሚገኝም ተቋሙ ጠቁሟል። የውጭ ምንዛሬ በሀገሪቱ ባንኮችና በጥቁር ገበያው ያለው የዋጋ ተመን ልዩነቱ እጅግ እየበለጠ ይገኛል ሲል የገለጸው ተቋሙ የውጭ ምንዛሬ ተመኑ ስርዓት መቀየሩ በሀገሪቱ ኢኮኖሚ ላይ ያስከተለውን መስተጓጎል እጅግ አነስተኛ ነው ሲልም አስታውቋል። ኢትዮጵያ እየተገበረች ያለችው የኢኮኖሚ ማሻሻያዎች በተሳካ ሁኔታ መተግበሯ የማክሮ ኢኮኖሚዋ በተረጋጋ ሁኔታ እንዲጠናከር ያስችላታል ሲል የጠቆመው IMF የውጭ ምንዛሬ አቅራቦት እንዲሻሻል ከማስቻል ባለፈም ዘላቂ የኢኮኖሚ እድገት እንዲኖርም ያደርጋል ሲልም ገልጿል። የIMF ሰራተኞች ልዑክ በአልቬሮ ፔሬስ እየተመራ በአዲስ አበባ ከመስከረም 7 እስከ መስከረም 16 ዓ.ም ቆይታ ማድረጋቸው ተቋሙ በመግለጫው አስታውቋል። በኢትዮጵያ በኩል ከተቋሙ ልዑክ ጋር የተወያዩት ከፋይናንስ ሚኒስተሩ አቶ አህመድ ሽዴና ሚኒስተር ዴታው እዮብ ተካልኝ የብሔራዊ ባንክ ገዥ ማሞ ምረቱ መሆናቸውም ተጠቁሟል። ክቡራትና ክቡራን ተመልካቾቻችን ለዕለቱ የያዝንላችሁ መረጃዎች እነዚህን ይመስሉ ነበር። በሌላ የቢዝነስ መረጃዎች ዳግም እስከምንገናኝ ድረስ ሰናይ ጊዜ።